ዛሬ ደግሞ የድርቆሽ ፍርፍር እንሰራለን። ድርቆሽ ፍርፍር ለመስራት ቀይ ሽንኩርት፣ ነጭ ሽንኩርትና ዝንጅብል፣ ስጋ፣ ቅቤ፣ በርበሬ፣ ኮረሪማ፣ ጨው እና ድርቆሹ ያስፈልጋል። አሁን ሽንኩርታችንን እናቁላላለን። ሽንኩርቱ ውሃውን መጥቶልኛል። ትንሽ ዘይት አረጋለሁ ለማቆላላት ጥብስ ለማድረግ እንዲመቸኝ። ሽንኩርቱ እስከሚበስልልኝ ድረስ እዚህ ጋር በጎን ደግሞ ስጋውን ጠብሳለሁ። ጠብሼ መጨመር ስለፈለኩ ሽንኩርቱ በስሏል። አሁን በርበሬ ጨምራለሁ። በርበሬ በደረቁ ላይ ከምጨምር ሞቅ ያለ ውሃ ትንሽ አረግና ከዛ በርበሬ እንጨምራለሁ። ነጭ ሽንኩርትና ዝንጅብሉ አብሮ ነው የተፈጨው። ውሃ ጠብ እያደረግን እናቁላለዋለን። ኮረሪማ እንጨምራለን። አሁን የጠበስኩትን ስጋ ጨምራለሁ። ቅቤ እንጨምራለን። እንደ ፍላጎታችን በደንብ ተቁላልቷል ሽንኩርታችን። አሁን እከልሰዋለሁ። ስንከልስ ለፍርፍር ውሃ ባይበዛበትም በወፍራሙ ቢሆን ይጣፍጣል። አሁን ጨው ጨምራለሁ። ትንሽ ጨምርበታለሁ። ድርቆሻችንን እንጨምራለን።